የአዲስ አበባ ፖሊስ ኮሚሽን የህብረተሰቡን ጥቆማ ጨምሮ በወንጀል ምርመራ ባለሙያዎችና የክትትል ኃይሎች ህዝቡን ሲያሰቃዩ በቁጥጥር ስር አዋልኳቸው ያላቸው ተጠርጣሪዎች 53 ናቸው። ከነዚህ 53 ተጠርጣሪዎች 36ቱ በተሽከርካሪዎችና የጦር መሳሪያዎች ታግዘው በአራት የተለያዩ ቡድኖች ተከፍለው ከባድ የወንብድና ወንጀል ውስጥ ለመሰማራታቸውን በቂ መረጃ ተገኝቷል ነው ያሉት በኮሚሽኑ የወንጀል ምርመራ ዘርፍ ምክትል ኮሚሽነር ሐሰን ነጋሽ። ብዙ ብር መዝረፍ ይችላሉ ወይም ደና ዋጋ የሚያወጣ ቃ መዝረፍ ይችላሉ የሚለውን ካጠኑ በኋላ ኢትዮጵያውያን ላይም በተለይም ደግሞ የውጭ ዜጎች ላይ ትኩረት በማድረግ በተለይ የቻይና ዜጎችን፣ የህንድ ዜጎችን፣ የጀርመንና የሌሎች ጣሊያን ሌሎችም ዜጎች በጥናት ከልዩ በኋላ በእነዚህ ቦታዎች ጊዜና ሰዓት መርጠው ጦር መሳሪያን በመጠቀም ተደራጅተው ዘበኛም ካለ ዘበኛውን በማፈን ጭምር የዘረፋ ወንጀል ሲፈጽሙ የነበሩ በርካታ ቡድኖች ተይዟል። እነዚህ አራት ቡድኖች ለባንክ ዝርፊያ ከሚጠቀሙባቸው መሳሪያዎች በአይነቱ ለሀገሪቱ አዲስ የሆነ መሰርሰሪያ ማሽን ስለመጠቀማቸውም ተናግሯል ምክትል ኮሚሽነሩም። ባንክ ቤቶች እንግዲህ እንደሚታወቀው ጠንካራ ካዝና አላቸው። ያንን ጠንካራ ካዝና ለመሰርሰር የሚያስችል የመሰርሰሪያ ማሽን እንደውም ለመጀመሪያ ጊዜ ነው ያየነው እኛ በእጃቸው የተያዘው መሰርሰሪያ ማሽን ካዝናን ሲሰረስር ድምፅ የማይሰጥ ድምፅ የሌለው እጅግ በጣም ዘመናዊ የመሰርሰሪያ ማሽን ካዝናን ሰርስሮ የሚከፍት ማሽን ጭምር በመጠቀም የዘረፋ ወንጀል ሲያካሂዱ ነበር። በእነዚህ ከባድ ወንጀሎች ተጠርጥረው በቁጥጥር ስር ውለው ምርመራ እየተካሄደባቸው ከሚገኙ ግለሰቦች የ16ና 18 ዓመታት ፍርደኞች ሆነው ከማረሚያ ያመለጡ ተጠቃሾች ናቸው። አብዛኞቹ ከማረሚያ ቤት በተለያየ ጊዜ በዚሁ ተመሳሳይ ወንጀል ተቀጥተው ከማረሚያ ቤት የወጡ አንዳንዶቹም ጠፍቶ የወጡ ናቸው። ለምሳሌ ያክል አንደኛው ለ55 ጊዜ ሪከርድ አለው ወይም አሻራ ሰጥቷል። 55 ጊዜ በዘረፋውና በስርቆት ወንጀል ላይ ተከሶ አሻራ የሰጠ ሰው ነው። ሁለተኛው ወደ 30 ጊዜ አሻራ የሰጠ ነው። ሶስተኛው 10 ጊዜ አሻራ የሰጠ ነው። እነዚህ ሰዎች እንግዲህ በጣም ደጋጋሚ ወንጀል ፈጻሚዎች መሆናቸው ነው የተረዳ ነው። እንደ ኮሚሽኑ መረጃ በየካ ክፍለ ከተማ ፈረንሳይ አቦ ጸበል፣ አንቆርጫ መሻገሪያ ድልድይና ካራ ለምለም ጫካ በተለያዩ ምክንያቶች ለሊት የሚጓጓዙ ዜጎች ላይ 8 ተጠርጣሪዎች ሲያደርሱ የነበረው ጭካኔ የተሞላበት ወንጀልም ሌላኛው ነው። እነዚህን አሳቻ ሰዓቶች በመጠቀም ለመዝረፍ ብቻ ብለው ከኋላ በመምታት የአካል ጉዳት እያደረሱ ግድያ ወንጀል ድረስ እየፈጸሙ ሲዘርፉ የነበሩ ናቸው። እነዚህ 8 አባላት ናቸው በሁለት ቡድን ተደራጅተው ሲንቀሳቀሱ የነበሩት። እነዚህ 8ቱም ተጠርጣሪዎች በሁለት ቡድን ተደራጅተው እነዚህን ወንጀሎች ሲፈጽሙ የነበሩ ሙሉ በሙሉ በቁጥጥር ስር ውለው በቁጥጥር ስር ከዋሉ በኋላ ስለ ወንጀል አፈጻጸማቸው በጥንቃቄ በቴክኒክና በታክቲክ ማስረጃ ሙሉ ማስረጃ ቀጣዩ የፍርድ ሂደት ብቻ የሚጠባበቁ ናቸው። በጦር መሳሪያ ታግዞ 9 አባላትን ያካተተ ሁለት ቡድን ደግሞ ፒያሳ ወርቅ ቤቶች ላይ ዝርፊያ ሲፈጽም እንደነበር ምክትል ኮሚሽነሩ አንስተዋል። ያደረጉትን ጥናት ተከትሎ የቡድኑ አባላት ከአንድ ወርቅ ቤት 719 ግራም ወርቅ ስለመዝረፋቸውም ተጠቅሷል። እነዚህኞቹ የሁለት ቡድን አባላት የአዲስ አበባና የፌዴራል ፖሊስ የደንብ ልብስ ለብሰው ጫማውን ተጫምተው ካቴናና በሐሰተኛ መንገድ የተዘጋጀ የመጥሪያ ወረቀት በመያዝ ህጋዊ መስለው ጥፋቱን ስለመፈጸማቸው ምክትል ኮሚሽነሩ ተናግሯል። ምንም እንኳን በረቀቀ ሁኔታ የተፈጸሙ ወንጀሎችን ከትንሽ ፍንጭ በመነሳት ተጠርጣሪዎችን በቁጥጥር ስር ማዋል መቻሉንም ተናግሯል። አሁን ላይ ከተማዋን በጦር መሳሪያ ከታገዘ ወንጀል ነፃ ማድረግ ቢቻልም ተግባሩን አጠናክሮ ለማስቀጠል የመከላከል ስራው ላይ ትኩረት መደረጉንም ምክትል ኮሚሽነር ሐሰን ነጋሽ ተናግሯል። ከነዚህ ተጠርጣሪዎች የወንጀል አፈጻጸም ስልት በመረዳት በየትኛው አካባቢ በየትኛው ሰዓት ምን አይነት ዘዴ ተጠቅሞ ወንጀል እንደሚፈጽሙ በመረዳታችን በዛ አካባቢና በሌሎችም አካባቢ ከዚህ በኋላ ተመሳሳይ ወንጀል እንዳይፈጸም የመከላከል ስራችንን አጠናክረን የቀጠልን በመሆኑ እነዚህ ወንጀሎች በከተማችን ውስጥ በአሁኑ ሰዓት እንዳይፈጸሙ ማድረግ ችለናል። በአሁን ጊዜ
በተለያዩ የከባድ ውንብድና ወንጀሎች ተሳትፈው በቁጥጥር ስር ውለው ምርመራ እየተካሄደባቸው የሚገኙ እነዚህ 53 ግለሰቦች ላይ ክስ ለመመስረት የሚያስችል ዝግጅት እየተካሄደ መሆኑንም ለማወቅ ተችሏል። ከዚሁ ጉዳይ ሳንወጣም የአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራ ዘርፍ ምክትል ኮሚሽነር ሐሰን ነጋሽ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታም ወንጀል ከመሆኑ ጎጂ ከመሆኑም በላይ ጥፋት ፈጽሞ ከሕግ ማምለጥ እንደማይቻልም የሚያሳይ ነው ብለዋል። ወንጀል በጣም ከባድ ጎጂ ለማንም ሰው ለግለሰብም ለማህበረሰብም ለሀገርም ጎጂ ነው። ራሱ ወንጀል ለሰራውም ሰው ቢሆን ጎጂ ነው። ወንጀል አንድን ወንጀል የሰራ ሰው የትም ሆኖ የጊዜ ጉዳይ ቀናትና ሳምንታትን ምናልባት እስከ ወር ወይ እስከ ሁለት ወር መደበቅ ካልሆነ በስተቀር ከዛ በላይ መደበቅ ስለማይቻል በተለይም ሰው ደግሞ አሁን ያለው የፖሊስና የማህበረሰቡ ግንኙነት የተጠበቀ በመሆኑ አንድ ሰው ወንጀል ሊፈጽም ይችላል፣ ግን የትም ሊደበቅ አይችልም። ለዚህ ደግሞ 100% ማረጋገጫችን እጅግ በረቀቀ መልኩ ለረጅም ጊዜ የዝርፊያ ልምድ ያላቸው የ16 ዓመት ፍርደኛ እስከ 55 ጊዜ ሪከርድ ያላቸው በዘረፋና በስርቆት የተካኑ ሰዎች ሙያውን ወይ ስርቆትና ዘረፋን ወይ ወንጀልን እንደ ሙያ ቆጥረው ፖሊስ አይደርስብንም በሚል አንዳንድ ቦታ ላይ ካሜራ ደህንነት ካሜራ ያለበት ቦታ እንኳን አስቀድሞ በመቃኘት ቀድሞ በመቆራረጥ ሌላ ማስረጃ እንዳይሆንባቸው ማስረጃ በማጥፋት የሚሰራውን ሁሉ በፖሊስ ጥረትና በህብረተሰቡም እገዛ ተደርሶባቸው በቁጥጥር ስር ውሎ እነዚህን ወንጀሎች ማስቆም የተቻለ በመሆኑ የትኛውም ሰው ወንጀል ለመፈጸም የሚያስብ ሰው ወንጀል ፈጽሞ ከፖሊስ አይንና ከህብረተሰቡ እይታ ውጪ መሆን እንደማይችል አውቆ ራሱን ከወንጀል ድርጊት እንዲቆጠብ እና ሌላውም ማህበረሰብ እና ሁሉም አካል የጀመረውን ትብብር አጠናክሮ መቀጠል አለበት። እንደ ሪፖርተራችን ጥላሁን ካሳ ዘገባ ታዲያ ህብረተሰቡ ከፖሊስ ጥበቃ ባሻገር የአካባቢውን ሁኔታ በጥንቃቄ መከታተል ይኖርበታል ሲሉ መልእክት አስተላልፈዋል። አብዛኞቹ ወንጀሎች ጥንቃቄን በማድረግ ብቻ የሚፈጸሙ ናቸው። በጣም ሰው በሌለበት ጭር ባለ ሰዓት ሌሊት ላይ እንቅስቃሴ ሲደረግ ለብቻው አንድ ሰው ሲንቀሳቀስ አካባቢውን እየቃኘ የተለየ ጥርጣሬ ካለ ለፖሊስ በመደወል ቶሎ እንዲደርስለት በማድረግ ፖሊስ እንኳን በዛች ቅርብ ርቀት ላይ በአቅራቢያ ባይኖር እንኳን ቶሎ ፈጥኖ የሚደርስበት ሁኔታ መፍጠር ይቻላል። ስለዚህ ከዚህ ተነስቶ ፖሊስ የተጠናከረ ጥበቃ እያደረገ ነው። በግልጽ ግን የምናየው ችግሮቹ በጣም ሰፊ ስለሆኑ የሁሉንም አካላት የህብረተሰቡንም የሌሎቹንም ተባባሪ አካላት